ሰላም እንዴት ቆያችሁን? ውድ አምባር ዲጂታል ተመልካቾቻችን ለሰዓት ያገኘናቸውን አዳዲስ መረጃዎች ይዘን ተመለሰናል። ውድ ቤተሰቦች እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጉልን ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ ጋዜጠኛ ተመስገን ደሳለኝ ነገ ፍርድ ቤት እንዲቀርብ ታዟል። ጋዜጠኛ ተመስገን ደሳለኝ ለነገ ፍርድ ቤት እንዲቀርብ መጥሪያ እንደደረሰው ነው የተሰማው። ጠበቃው አቶ ሄኖክ አክሊሉ እንደነገሩት የተናገረው ወንድሙ ታሪኩ ደሳለኝ ለነገ ሰኔ 7 2014 ፍርድ ቤት እንዲቀርብ መጥሪያ ዛሬ እንደደረሰው አረጋግጫለሁ እንዳሉት ነው የገለጸው። በዚሁ መሰረት በፌዴራል የመጀመሪያ ደረጃ ፍርድ ቤት በአራዳ ምድብ ችሎት ነገ ጠዋት 3 ሰዓት ላይ ጋዜጠኛ ተመስገን ደሳለኝ ፍርድ ቤት ይቀርባል ነው የተባለው። ጋዜጠኛው ሰኔ 2 2014 የፌዴራል ከፍተኛ ፍርድ ቤት የ10,000 ብር ዋስትና ቢፈቅድለትም በንጋታው መሻሩ ይታወቃል። ይህንን ተከትሎ ፖሊስ ለምርመራ ተጨማሪ 8 ቀናት ተፈቅዶለታል። ወደ ሌላኛው መረጃችን ስናልፍ የቤኒሻንጉል ጉሙዝ ክልል መንግስት 114 ባለሀብቶች ጠፍተዋል ብሏል። በቤኒሻንጉል ጉሙዝ ክልል 114 የፕሮጀክት ባለቤቶች መጥፋታቸውን ተከትሎ ከ100 ሚሊዮን ብር በላይ ግብር ማጣቱን የክልሉ መንግስት የገጠር መሬት አስተዳደርና ኢንቨስትመንት ቢሮ አስታውቋል። የቤኒሻንጉል ጉሙዝ ክልል መንግስት የገጠር መሬት አስተዳደርና ኢንቨስትመንት ቢሮ ኃላፊ አመንቴ ገሽ ነግረውኛል ብሎ አዲስ ማለዳ ጋዜጣ እንደዘገበው በክልሉ በእርሻ በማዕድንና በሌሎች ኢንቨስትመንቶች ከ900 በላይ ፕሮጀክቶች በስራ ላይ ይገኛሉ። ከነዚህ መካከል ከ2010 ጀምሮ እስከ 2014 ባለው ጊዜ ከኢትዮጵያ ልማት ባንክና ከኢትዮጵያ ንግድ ባንክ ከ2 ቢሊዮን ብር በላይ ብድር በመውሰድ ወደ ስራ ገብተው የነበሩ 114 የፕሮጀክት ባለቤቶች ጠፍተዋል። ለዚህ ዋናው ምክንያት በክልሉ በነበረው የጸጥታ ችግር ምክንያት መስራት አልቻልንም በማለትና በፍላጎታቸው ስራ አቁመው መጥፋታቸውን ኃላፊው ጠቁመዋል። በዚሁ ምክንያት የክልሉ መንግስት ከምርት ግብር፣ ከእርሻ ግብር፣ ከመሬት ግብር ማግኘት የነበረበትን ከ100 ሚሊዮን ብር በላይ ዓመታዊ ግብር አለማግኘቱና የክልሉ መንግስት ያጣውን ግብር ለማስመለስ ከኢትዮጵያ ልማት ባንክ ጋር ውይይት ተደርጓል ተብሏል። የኢትዮጵያ ልማት ባንክ መሬቱን የሚያስተዳድር ከሆነ የክልሉን ግብር እንደሚከፍል ያነሳ ሲሆን የክልሉ መንግስት በክፍያው ቢስማማም መሬቱ እንዲመለስና ለሌላ ልማት እንዲውል በማሰቡ ተጨማሪ መግባባት ላይ የሚያደርስ ምክክር እንዲደረግ መጠየቁን ኃላፊው አስረድተዋል። በቤኒሻንጉል ጉሙዝ ክልል በተለያዩ ወቅቶች የጸጥታ ችግሮች በተፈጠሩበት ወቅትና በመሰረተ ልማት እጥረት ምክንያት የክልሉ ኢንቨስትመንት በሚጠበቀው ልክ እድገት እያስመዘገበ ነው ለማለት እንደማይቻልም ኃላፊው ጠቁመዋል። አሁን ላይ የጸጥታ ለውጦች መምጣታቸውን ተከትሎ በማዕድንና በእርሻ ዘርፍ የተሻሉ ለውጦች እየተመዘገቡ መሆናቸውንም ኃላፊው አክለዋል። በመጨረሻም በአማራ ክልል በጦርነት ምክንያት ውድመት የደረሰባቸውን የጤና ተቋማት ለመደገፍ በ1.5 ሚሊዮን ዩሮ የሚተገበር ፕሮጀክት ይፋ ተደርጓል። በአማራ ክልል በጦርነቱ ምክንያት ውድመት የደረሰባቸውን የጤና ተቋማት ለመደገፍ በ1.5 ሚሊዮን ዩሮ ፕሮጀክት ይፋ ያደረገው የፈረንሳይ መንግስት ነው። ፕሮጀክቱን ለመተግበርም በኢትዮጵያ የፈረንሳይ ኤምባሲ ከጤና ሚኒስቴር ጋር ስምምነት ተፈራርመዋል። ፕሮጀክቱ በቀዳሚነት የደሴ ሪፈራል ሆስፒታልን መልሶ የሚያቋቁም ሲሆን በሂደትም ሌሎቹ በጦርነት የተጎዱ የጤና ተቋማትን እንደሚደግፍ በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሬሾ ገልጸዋል። የጤና ሚኒስትሯ ዶክተር ሊያ ታደሰ የፈረንሳይ መንግስት ኮቪድን በመቆጣጠር ሂደት እገዛ ማድረጉን ገልጸው አሁንም በጤናው ዘርፍ እያደረገ ላለው ድጋፍ ምስጋና አቅርበዋል። ውድ አምባር ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እስክናገኛቸው ድረስ በሰላም ቆዩን። እነዛ ጉዳዮች ቤት እነዛ ጉዳዮች ቤት ይባላል።